ያዕቆብ እንደኛ የሆነ ምን ነበር ሰው ነው በጣም በእነዚህ ሰሞን አይተናል እንደውም አንዳንዴ ስታስቡ ያቆብ ከኔ ሳይበስ አይቀርም እንላለን እና ዛሬም ሰው መሆኑን ነው የምናየው ያዕቆብ እንደኛ የሆነ ሰው ነበረ እግዚአብሔር ግን አምላኩ ተብሎ ሊጠራበት አላፍርም ስለዚህ 47 ቁጥር 9 እንዲህ ይላል የእንግድነቴ ዘመን 130 ዓመት ነው የወቴ ዘመናት ጥቂትም ክፉም ሆኑብኝ ዕድሜ ስንት ነው ተብሎ ለጠየቀው ጥያቄ ነው የእንግድነቴ ዘመን መቶ ሰላሳ ዓመት ሆኖ የወቴ ዘመናት ጥቂትም ክፉም ሆኑብኝ አይኖቻችንን እጨፍነን እንጸልያለን አምላካችን ሆይ ለታላቅነት የሚገባና ክብር በዚህ ደግሞ ማለዳ በቤት እናመጣለን በጌታ በኢየሱስ ክርስቶስ ስም ከያዕቆብ ሕይወት አንተ በሱ ላይ ባደረግከው ዛሬ ደግሞ ለዚህ ጉባኤ የምታስተምረውን በጌታ በኢየሱስ ስም እለምንሃለን ያው የሆነ ቅብብል ባንተና በኔ በኔና በህዝብ መካከል እንዲደረግ ቃልህ ያለምንም መከልከል በፍጹም ግልጥነት እንዲነገር አምላካችን ሆይ ያዕቆብን ያኔ የረዳህ ጌታ ዛሬም በመካከላችን ስላለ ስለምትረዳ እናመሰግንሃለን ቅዱስ መንፈስ ወይ አስተምረን በኢየሱስ ክርስቶስ ስም አሜን ያዕቆብን ልደት አይተናል ይሄ ሰው ከእናቱ ማፀን ትግል የጀመረ ትንቅንቅ የጀመረ አንደኛም ሆን የፈለገ ሰው ነው ስሙም ያቆብ ነው አደናቃፊ ወይንም አታላይ ወይንም በጣም ስንወስደው አጭበርባሪ ማለት ነው ስሙ አታላይ ማለት ነው አደናቃፊ ማለት ነው ተረከ ማለት ነው እና በእድገቱ ደግሞ ታላቅ ወንድሙን እንዴት አድርጎ በኩርና እንደወሰደ እንደገና በክፍል ሶስት ላይ የአባቱን በረከት አባቱ ከእድሜ እርጅና የተነሳ ማየት ስላልቻለ አባቱን ደግሞ አታሎ አጭበርብሮ ወንድሙን መስሎ ሌላ ሰው መስሎ ራሱን ቀይሮ ከአባቱ በረከት ወስዶ በዚህ ምክንያት ደግሞ ወንድምየው ሊገለው ስላሰበ እገለዋለሁ አለው ስላለ እንደገና በእናቱ ተመክሮ እንደ ሸሸ ምራፍ 28 ላይ ባለፈው ሳምንት አይተናል በሽሽት ላይ ያለ ደግሞ እግዚአብሔር ተገለጠለትና እኔ የአባቴ የአብርሃም የይስቅ አምላክ ነኝ አሁን ከአንተ ጋር ሆናለሁ መልሰሃለሁ በመካከሉ ያለውን ጊዜ ደግሞ ጠብቀሃለሁ የነገርኩን ደሞ እስካ መረግ አልተውም ብሎ ተስፋ ገባለት እና ምዕራፍ 29 ላይ ተነስቶ ጉዞውን እንደቀጠለ እናያለን ምዕራፍ 29 ላይ ተነሳ ከዛ ወዲህ መንገዱ አጭር ነው የሆነለት ደረሰ እንደተባለው ደረሰ ማለት ነው ዛሬ ያዕቆብን ብድራት እናያለን በሚቀጥለው ሳምንት ያዕቆብ ደግሞ ባለ ሁለት ክፍል ሰራዊት የሆነው በምስጋና ቀን ካረክልኝ ትንሽ እንኳ ማይገባኝ ነኝ አለውን ያዕቆብን የወደድኩት እዛ ቦታ ላይ ነው የሚቀጥለው ሳምንት እሱ ላይ እናየዋለን ከዛ ማንነቱን ደግሞ በኖቬምበር ጨርስና ዲሰምበር ላይ ብሬክ እንወስዳለን ስለዚህ ዛሬ ሁለት ምራፍ ነው ቶሎ ቶሎ የምናየው ምራፍ 29 ና ምራፍ 30 ነው እና በአምስት ዋና ዋና ሀሳቦች መክፈል ትችላላችሁ ይህንን አሁንም ያሉትን አራት ካራክተሮች አሉ አራት ሰዎችን እናገኛለን በዚህ ላይ የመጀመሪያው ላባ የሚባል ነው አሁን ያዕቆብ የሄደበት ቤት ላባ ስለዚህ የላባን ብልጠት እናያለን ብድር በምድር ሲባል ሰምታችኋል ብድር በምድር ነው እንግዲህ የሚከፈለው ወይም ሌላ ነገር የሚመጣው ብቻ ብድር በምድር ነው በሰማይ የለም እና እንዳም ተከታታይ ትምህር ስለሆነ ነው እንጂ ለብቻው በሰብክ ኖሮ የዚህ ብድር በምድር ብዬ ብናገረው ጥሩ ነው እናያለን ስለዚህ ይሄንን በአባቱ ቤት ያደረገው ነገር እግዚአብሔር ላባ የሚባል ሰው እና ከእሱ የባሰ ብልጥ ከ የባሰ አታ ላይ ላይ እግዚአብሔር ጣለው እናያለን የላባን ብልጠት እናያለን ሌላ ከዚ የተነሳ ያዕቆብ ብድራትን እናያለን ብድራት በሁለት መልኩ ነው አንድ በፖዘቲቭ አንድ በቲ ነው እና ባሎታዊ ነው እና ምድር የተዘራበትን ላለች እና ያቆብ ደግሞ በአባቱ ቤት የዘራውን እዚህ ቦታ እንዳጨደ እናያለን ሶስተኛ የሊያን መጠላት እናያለን የሊያን መጠላት አራተኛ የራሄልን ቅናት ከዚህ ሁሉ በላይ ግን የታሪኩ ሁሉ ባለቤት እግዚአብሔር ራሱ ስለሆነ በአምስተኛ ደረጃ የእግዚአብሔርን በረከት እናያለን በመጀመሪያ የላባን ብልጠት እናያለን እግዚአብሔር መርቶት ያዕቆብ በመንገዱ ሳለ እንደተናገረው እግዚአብሔር ከአንተ ጋር ሆናለው እንዳለው አደረሰው ወደ ቦታ ደረሰ ከዚህ በፊት ሄዶበት ማያቅ ነው ወደ አጎቱ ቤት ወደ ላባ ነው የመጣው ከብዙ መንገድ በኋላ ሲመጣ ረኞችን አገኘ ውሃ ያጠጡ ነበር እና አንድ ጥያቄ ነው የጠየቃቸው እናንተ የት ሀገር ሰው ናችሁ ሲባል የአባቱ የላባ ሀገር የሚመጡ ሰዎች ናቸው ከታራን ታዲያ ታውቁታላችሁ ወይ ማንን ላባን ታውቁታላችሁ እናውቀዋለን የሚገርምህ ልጁ ያውልህ ያው መጣች እቺ የምትመጣ እረኛ በነገራችን ላይ ሴት እረኛ የለም ይባላል አገር ቤት ግን መጽሐፍ ቅዱስ ላይ ያለ መጣች አያት ውሃ ከፈተላቸው አሂዱና አንብቡ እና ራሄልን ሄዶ አቀፋት፣ ሳማት አለቀሰ እንግዲህ ናት አይደለም በራሄል አእምሮ የሚመጣውን ነገር ይሆን የሆነ ስትሬንጀር ውሃ ሊቀዳ የመጣ ሰው አለባበሱ ምናም የተለየ ሰው መቶ አቅፏት ስሟት ሲያለቅስ ምንድን ነው ነገራት ታሪኳን ነገር እንዴ እንደመጣ ይዛው እየገሰገሰች እሷም ወደ አባቷ ወደ ላባ ይዛው ሄደች? ትንሽ እንደ ፖዝ ላባ ማነው ስንል ላባ የርብቃ ወንድም ነው እርብቃ ደግሞ የአባቱ የይስቅ ምስት ናት እና ላባ ሊቀበለው ሮጠ ይላል ምናልባት ከዛሬ ስንት 8 ወይ ዓመት በፊት የአብርሃም ሎሌ ሚስ ፍለጋ ሲመጣ ርብቃን ለማግባት ሲመጣ ምን ይዞ ነው የመጣው ብዙ ስጦታ ይዞ ነው የመጣው ጥሎሽ ነው የሚባለው ብዙ ስጦታ ይዞ የመጣው አሁን ያዕቆብም የመጣው ከዛ ሀገር ነው ሲባል ምናልባት ላባ የሮጠ ሄዶ ሲያው ያዕቆብ አንድ በትር ብቻ ነው ይዞ ስጦታ የለ ጥሎሽ የለ ከፍት የለ ምንም የለም አንድ በትር ይዞ ነው የመጣው ስለዚህ ነው ከቆየ በኋላ እንደም አንድ ሳምንት ከቆየ በኋላ ነው ላባ ምን ይለዋል እንግዲህ ነገሩ እንደ ነው ወንድሜ ጋይስ ነው የሚባለው እኛ ጋር ጎበዝ ነው የሚባለው ከዛ ነው ጎበዝ ነገሩ እንዴት ነው አሁን እንዳየው ምንም ነገር የለህም አንድ ሳምንት ሆናል ደግሞ ዝም ብለን እንድሰራለኝ አልፈልግም ስለዚህ ድል እና ምንድነው ነገሩ አለው የሁለት ልጆች አሉኝ ልታገባቸው ትችላለ ግን ላባት ጥሎሽ እንደመጣው አይነት ነገር አንተ ምንም ይዘ መጣው ነገር የለም ምን ይሻላል ሲለው አዎ ምንም ነገር የለኝም በትሩን ይዞ ነው የመጣው ስለዚህ ሰባት አመቱን አገለግላለሁ እሺ ስለ የትኛው ልጅ ሲለው ስለ ትንሽ ይ ችግር የለም የላባን ብልጠት ይሁ ችግር የለም ስለ ትንሽ ዛሬ ችግር የለም ከሰባት አመት በኋላ ግን ምን አለ ችግር አለ ማን ነው የመረከው ሊያ እንደውም ለሌላ ሰው ከምሰጣት ራይል ራሄል እኔ ቅርታ አድምጦኝ እየለየችው ላባም ያቆብን አለው የላባም ብልጠት ቁጥር 2915 ላባም ያቆብን ወንድሜ ስለሆንክ በከንቱ ታገለግለኛለህን ምንድሃ ምንድን ነው አለው ላባም ለላባ ሁለት ሴቶች ልጆች ነበሩት የታላቂቱ ስም ልያ የታናሺቱ ስም ራሄል ነበር ይሄ ጻፊ ደግሞ እንዴት አድርጎ እንደሚያብራረ አዩ ልያም አይነ ልም ነበረች አይኗ ላይ ትንሽ ችግር አለ ራሄል ግን መልከ መልካም ነበረች ፊቷም ውብ ነበር ስለ ለያ ስለ አይኗ ብቻ ነው የነገረን ስለ ራሄል ስለ መልኳ ስለ ፊቷ ስለ ነገረ ያዕቆብም ራሄልን ወደደ እንዲህም ማለት ስለ ታናሽቱ ልጅ ስለ ራሄል ሰባት ዓመት እገዛልሃለሁ ቁጥር 19 ላባም ለሌላ ሰው ከምሰጣት ይልቅ ለአንተ በሰጣት ይሻላል እና ከእኔ ጋር ል ል ሰባት ዓመት ተስማማ ቁጥር ላይ ያዕቆብም ስለ ራይል ዓመት ተገዛ አለቀለት እሷንም ይወድ ስለነበረ በእሱ ዘንድ እንደ ጥቂት ቀን ሆነለት ያዕቆብም ላባን ቁጥር ላይ ወደ እሷ ገባ ዘንድ ሚስቴን ስጠኝ ቀኔ ተፈጽመዋል ሰባት ዓመት አሁን ዲል አድርገናል የዛሬ ሰባት ዓመት ቁጥር 22 ላይ ላባም ዝም አልሰጥህም ማልሰጥህም በእኛ ሀገር ሰርግ አለ ኖፌሽታ አለ በዓል አለ የዚያን ስፍራ ሰዎች ሁሉ ሰበሰበ ዌዲንግ አረገ ሰርግ አደረገ ትልቅ የሃይዉድ ሰርግ ትልቅ ነው ሰርግ አደረገ ቀኑ ደረሰ ቁጥር 23 በመሸ ጊዜ በሉ በአንድ ላይ መቼ በመሸ ጊዜ ልጁን ማንን ሰባት ዓመት የተገዛው ለማን ነው ልጁን ሊያን ወስዶ ለያቆብ አገባለት እንግህ የሚመስለው ያቆብ አስቀድሞ ገብተዋል ጫጉላ ቤት ውስጥ ገብተል ይሄ ትልቅ ድራማ ነው ራይል አታቅም ወይ ይሄ ሲደረግ ታቀም ታቃለች ግን ባህሉ አለ እሱም እንደተናገረው አባት አለ ምናልባት አስሯትም ሊሆን ይችላል የሆነ ሩሙስ አይደለም ሊያም ታውቃለች ይሄንን። እና ተመሳሳይም ነገር ስለሆኑ ያው ባህልም ስለሚለብሱ ስለሚሾርሙ ያው ባልየው ነው የሚገልጠው ፍናለች ወሰም አንድ አይነት ይሆናል ኬንያ ውስጥ አንድ አበሻ ነው የማቃቸው ቤተሰብ ፋሚሊ ነው አንድ ኬንያዊት አገባና ሰርግ ለተ ምን በዓል አለ ኬንያ ውስጥ ከሰርግ በፊት እንደዚህ ጨዋታ ሲደረግ ሚስትየው ከሌሎች ከአምስት ከስድስት ሴቶች ጋር አብራ ሆና ከላይ እስከት ለብሰው ለብሰው እሷ ሚዜዎቿ ሌሎች እናትም አያትም የሚሆነው እድሜያቸው እስከ ሰባ እስከ ሰማኒያ የሚደርሱ ሰዎች ልብስ ለብሰው ተሸፍነው እሱ ቁጭ ባለበት እንደዚህ ወክ ያረጋሉ እና ሚስቱን ከነዚህ ከተደረደሩት ፒካርጎ ማወቅ አለበት ካላወቀ የገለጣት ሴት ከሆነች ሌላ ነገር ነው እና ሰባም ሰማኒያም አመት ሌሎችም ሌሎችም አሉ ተሰብስበ ለ እና ሚስትየው ስትነግረን ይሄን ነገር ባህሉን ስለማያድግ እኔ ምልክት ሰጠውት አለች የሚለብሱት ልብስ አንድ አይነት ነው የሚያደርጉት ነገር አንዳንድ ነገር ምልክት ሰጠውት እና ሳልፍ አላየም አለች እንደገና አልመረጠም እንደገና ይዞራል ሁለት ጊዜ ይዞራል ሶስት ጊዜ ይዞራል ፈራሁለት ደነገጥኳለች እና ሌላ ሰው እንዳይገልጥ ብ በመጨረሻ ነው በቃ በቀጣይ ምልክት ሰጠሁትና አገኘኝ አለች ኮሚኒኬት ባይደራረጉ ባይደረገው ኖሮ አይገኘም እና ያቆብ እንግዲህ እንደዚህ አይነ ነገር ከሱ የባሰ ነገረኛ ሰው ይገጠመኛል ብሎ አላሰበ ሰባት ዓመት ተገዝተዋል ዲል ነው ገብተዋል ቤቱ ቁጭ ብሏል ጫጉላ ቤት ነው ገባ በመሸ ጊዜ ሊያን አገባለት ከዛ ያቆብም ወደሷ ገባ ቁጥር 25 5 እዩ ሁ ሲያወዳደረው መቼ በነጋም ጊዜ እነሆ ልያ ሆና ተገኘች ለማን የተገኘች ለቆ ክፈት ሲያረ ልያ ናት እስኪ እንደው ይሄ በእኔ ላይ ቢደርስ በሉ አያድርስ ነው ላባን ምን እንደዚህ ጉድ አደርገኝ ምን እንደዚህ ያደረግክብኝ ያገለገልኩ ስለ ራይል አልነበረም ይልና ጥያቄ ጠይቃል ለምን አይነበብም ለምን አታለልከኝ ለምን ያዕቆብ ክብኝ ማለት ነው ለምን አንተም እንደኔ ያዕቆብ ኖረሃል ለምን ያቆመንክ ብኝ በጣም የሚገርመው ብዙዎቻችን በራሳችን ማንወደው ባህሪ ልጆቻችን ላይ እንዲሆንም አንፈልግም አ ስናየው ገና ስናየው እናቃለን ብዙ አባቶች ወይ እናቶችም በጣም እኛ ላይ የምንጠላውን ባህሪ ልጆቻችን ጋ ገና ስናይ ነው አቢውሲፍ የምንሆነው አንዳንድ ባህ ነው ማልወደውን ባህሪ ላይ ሳይ ቆጣለው የሚገርመው እንዳሁ አንደርሳን እኳን እኔም እንደሱ ነበርኩኝ በቃ እግዚአብሔር ምሮኝ ነው አንልም አይደለም ምክሬቱም ከእኛ ከኛ ሽሽት ምናምን ስላለን ስለማንወደው ስለ ወደው በሱ ሲደገም አንወድ በሱ ሲደገም አንወድም እናቶች አይደለም ለምን አታለልከኝ ሲለው እግዚአብሔር አዞለት ነው ይሄ ሰው መማር ነበረበት? አባቱን ቅጥል እንዳረገ እሱም ቅጥል ማለት እናቱን ርር እንዳረገ እሱ ምርር ማለት ነበረበት ብድር እግዚአብሔር ያቀበታል እንዴት እንዴት አርጎ እንደሚያረግ የላባን ብልጣታ ይናለል ሶ ያዕቆብን ብድራት እንዴ ሁለተኛ ያዕቆብን ብድራት ቁጥር 26 ላባም እንዴ ተረታ መጣለት? ባገራችን ታላቂቱ ሳለች ታናሽቱን እንሰጥ ዘንድ ምን አይደለም ወግ አይደለም ወግ አይደለም እንዴ ዛሬ ነው ይሄ ወግ የሚታየው የዛሬ ሰባት አመት ነው ምን አይታየው ዛሬ ሰባት አልነበረም ከሰባት ዓመት በኋላ ነው ወጉ የመጣው አይደለም ድሮም ነበር ወጉ ወጉ ድራቱ ድሮም ነበር ግን ሌላ ያቆብ ነው ከያዕቆብ ውስጥ እግዚአብሔር ማውጣት የፈለገው ነገር ነበር ከያቆብ ለሌባም ሌባ ያዘለታል የሚባል አባባል አላ ወጋ አይደለም ስለዚህ ምናለው ሌላ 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 ዲል ይችን ሳምንት ፈጽም ሌላ ሰባት ዓመት ደግሞ እኔን ስለምታገለግለኝ አገልግሎት ራይልን ሰጠሃለሁ ያዕቆብም እንዲህ ያደረገ ይችንም ሳምንት ፈጸመ ልጁን ራይል ለእርሱ ሚስትሆን ዘንድ ሰጠው ላባ ትንሽ ራራለት አሁን ሊያን ያገኘው ሰባት ዓመት ተገዝተ ነው ግን አሁን ለራሄል ምንድን ነው ይሄ እንደ ቀብድ አሁን አሁን ቃል ብቻ ገባለኝ እንዴሎን አድርግ አሁን ትገባለህ ከሳምንት በኋላ ሳምንት ከሚስት ጋር ጋር መሆን አለብህ ግን ሰጥሃለሁ አሁን ታገባታለ ግን ስለ ሰባት ዓመት ትገዛለ ምን ምርጫ አለው እሺ ነው እምቢቢል ደግሞ ሌላ ነገር እንደሚመጣ ያውቃል ስለዚህ ሌላ ሰባት ዓመት ተገዛ በድምሩ ስንት እና ያዕቆብም ወደ ራሄል ገባ ራሄልም ከልያ ይልቅ ወደዳት ሌላ በአንድነት ሰባት ዓመት ተገዛላት ያቆብ ብድራቱን ተቀበለ ብድር በምድር በኋላ አፕሊኬሽን ላይ እንመጣለን እግዚአብሔር ያስከፍለናል ወገኖቹ ያሁን ኢትዮጵያ የዘራ ነው ወንዘር አሜሪካ መጣነው ተገላግለናል በቃ እግዚአብሔር ማንንም መንግስትም አያቀኝም ያቀኝም አያቀኝም፣ ድርግም ያቀኝም ያደግም ያቀኝም እናም ዲሞክራት እንዲያውቀን ሪፐብሊካን እንዲያውቀን ያረጋል እዚህም ደስ እግዚአብሔር ያረጋል በምረቱ ባለጠጋ ነው እግዚአብሔር ይምራል ግን ያስተምረናል ሌሰን ያስተምረናል ሶስተኛ የምናያት የልያን መጠላት ነው 29 ቁጥር 31 ላይ የልያ መጠላት የላባ ብልጠት ያዕቆብ ብድራት የልያ መጠላት ቁጥር 31 ነው እግዚአብሔርም ልያ በአንድነት ይነበባል የተጠላች መሆኗን ባየ ጊዜ ምን አረ ማፀኗን ከፈተላት ራይል ግን መካን ነበረች ሌያ ፀነሰች አሁን በጣም በጣም የሚገርማችሁ ነገር የእስራኤልን ታሪክ እግዚአብሔር እንዴት እንደሰራ የእግዚአብሔርን ቤት እንደሰራ ታቃላችሁ አሁን በአንድ ጊዜ በነገራችን ላይ ያዕቆብ ኢንቴንሽን አልነበረውም ሁለት ሚስት ለማግባት በላባ ስሌት ነው ሁለት ሚስት ያገባው ግን በአንድ ጊዜ ሳያውቀው ባለ ሚስት ሆኗል ስለዚህ ወደዳት አንዷን እግዚአብሔር ደግሞ የተጣላችውን ማዕፀኗን ከፈተ ስለዚህ ልጅ ሲወልዱ የሚያወጡትን ስም ነው ላሳስባችሁ የምፈልገው እግዚአብሔር እንዲሄድ እንደሆ ጸነሰች ልጅ ወለደች መጀመሪያ ልጅ ወለደች ስሙ ሮቤል አለችው ምን ስትል እግዚአብሔር መከራዬን አይተዋል እንግዲህ ወዲህ ባሌ ይወደኛል ባሏ ጠልቷታል ወይ ምንም ከእሷ በላይ ራሄልን ወደዋል አሁን ልጅ ስለወለደች በቃ ባሌ ይወደኛል በጣም ትንሽ እግረ መንገድ ትምህርት ላምጣ አንዳንድ ጊዜ እንደዚህ ነው የምናስበው የሆነ ነገር ሲሆን የባላችን አቴንሽን ወይ የሚስታችን አቴንሽን ወደኛ ይመጣል ብለን የምናስብበት አለ እና ሮቤል ማለት እንግዲህ ባሌ ይወደኛል ማለት ሮቤል ስትለው የሚያሳስባት እንግዲህ ባሌ ይወደኛል ነው ባሌ ሁለተኛ እግዚአብሔር ደገማት ስሙንም ስሞን አለችው እንደ ተጠላሁ እግዚአብሔር ስለሰማ ደገመኝ ማለት ነው እንደ ተጠላው እግዚአብሔር ደግሞ ስላወቀ ደገመኝ አሁን ሰለሰላት ሶስቱ ሌዊ አለችው ስሞን አሁን ባሌ ወደ እኔ ይጠጋል ክፍተት ነበረ ትውለድ እንጂ ባሏን ሙሉ ለሙሉ አላገኘችውም ልቡ ክራይል ጋር ነው ባሌ ወደ እኔ ይጠጋል ሌዊ አለች አራተኛ ወንድ ልጅ ወለደች በዚህን ጊዜ እግዚአብሔርን አመሰግናለው ስትል ይሁዳ አለችው እና አራተኛ ላይ ነው እንዳው ወደ ምስጋና የመጣቸው ሶስቱ ውድድር ነበረ ከባሏ ጋር ከጣውንቷ ጋር ወይንም ከህቷ ጋር አራት ልጅ በተከታታይ ወለደች ከዛ መውለድ አቆመች ሊያ መጠላቷን አይቶ እግዚአብሔር ማዘኗን ከፍተ እግዚአብሔር በባህሪው ከተጠሉ ከተጠቁ ከደካሞች ጋር የመሆን ባህሪ አለው እግዚአብሔር የዓለምን ጠቢባን ሊያሳፍር ዘንድ ምናምንቴ ሞኞችን መረጠ እግዚአብሔር ያለምን ሀያላን ያሳፍር ዘንድ ደካማውን ሰው መረጠ እግዚአብሔር ባህሪ ነው ስለዚህ መጠላቷን አየ አረገላት አራተኛዋ ሴት የምናያት የራሄል ቅናት ነው ይሄ ነገር ራሄልን ድብን አረጋት ምንም ባሏ ቢወዳት ግን ተቃጠለች ቅናት ያዛት ይኸው ምዕራፍ ሰላሳ ቁጥር 1 ራይልም ለያቆብ ልጆች እንዳልወለደች ባየች ጊዜ በማ በእቷ ቀናችባት ቅናት እንዳው ስለ የሆነ ነገር ጻፉ ብላችሁ ምን ምን ይመስላል እንደው ስዕል ሳሉልኝ ነው እንትን የሆናችሁ ሲስ ቅናትን ብትስሉት ምን አይነት ስዕል የሆን ምስሉት ብትጽፉ ምን አይነት አጻጻፍ ነው ቅናትን እንዳው እንትን ኤክስፕረስ አድርጎ ብትባሉ ምናልባት ወላጅ የሆናችሁ ልጆቻችሁን ነገሩኝ ምን ቅናት ምን ይመስላል በሏቸው እንት እንዴት ኤክስፕረስ እንደሚያደርጉ ከነሱ ማየት ነው ቅናት ቅናት በጣም ነው ቅናት በህትማማች መካከል በወንድማማች መካከል በፕሮፌሽናልስ መካከል በአገልጋዮች መካከል በፓስተሮች መካከል በሀኪሙ ሳይም ፕሮፌሽን ባላቸው አንድ አይነት በሚሰሩ መካከል ቅናት አለ የቀና ሰው የሚያቆመው ነገር ምንም የለ በቅናት የተያዘ ሰው ምንም ነገር መንገዱ ላይ ቢመጣ ሊቆም አይችልም ምክንያቱም ማድረግ የሚፈልገው የቀናበትን ሰው ላይ ነው እስከ ሞት ድረስ እንኳን የደርሰው አይደለም ፍቅር እንደ ሞት የበረታችናት ቅናት ደግሞ እንደ ሲሆን የጨከነች ናት ይላል ቅናት የያዛት ስለዚህ ስለ የምታደረገው ነገር ሁሉ ጠፋባት ቷ ምንም ልታደረግ አልቻለችም በዚህ ጊዜ ግን ያቆብን መጣችና እንዲ ያለችው ልጅ ስጠኝ አለችው ልጅ ስጠኝ ይህ ካልሆነ ሞት አለሁ አለችው ማለት ራሴን ገላለሁ ያቆብ ይሄ ሬዲ አይደለም እንደዚህ አይነት ነገር አላወቅምና ያቆብ ራይልን ተቆጥቶ እኔ በውኑ የወንድሽን ፍሬ በነሳ በእግዚአብሔር ቦታ ነኝ እግዚአብሔር አረግሽኝ እንደ ልጅ የሚሰጠው ባለፈው ነግሬያቸዋለሁ አንድ ሰባቂ ወጣ ሰባቂ ነው ሲናገር ይሄ ችግር አይደለም የንቺ ችግር ነው ችግር እንደሌለኝ ው ሊያሳይታለች አራት ልጅ ወልጅ ያለው ንቺ ችግር ነው እግዚአብሔርም አይደለም እግዚአብሔር ነው የሚሰጠ እሷ እንግዲህ ይሄ ነገር ካልፈታ ባሪያዬ ባላ እንሆ አለች ድረስባትም በእኔም ጭን ላይ ትውለድ አለ የእሷም ልጆች ለእኔ ደግሞ የሆኑልኝ አለች ባሪያ ባላን ሚስት ትሆኖ ዘንድ ለእርሶ ሰጠች ያቆብን ደረሰባት በነገራችን ላይ ያቆ ማን ላባ ልጁን ሲድር ሊያንም ሲሰጣት ሌላ አገልጋይ ባልሟል ሰራተኛ ዘለፋ የምትባል ሰጥቶ ነው የላከው እችንም ደግሞ ራይልንም ሲሰጥ ማንን የሰጠው ላማናት ባላ ተገለባብጦ ነው ባላና ላባ ተገለባብጠል አሁን ገናነው ይመጣልመገለጡ አንድ ነው ባላ ነው የምትባ አደለም ወደ ኋላ ሲነበብ ላባ ነው ይ ፍሪ ነው። አንድ ሚስ ሲገዛ ላባ እዜ ባርኮ መርቆ ደሞ ሌላ አንድ ይሰጣል አለም ከሊያ ጋራ ዘለፋን ከራይል ጋራ ባላን ሰጠ ስለዚህ ራይል በጣም ቅናስ ስለያዛት ከህቷ ጋር ቅናት ስለያዛት በቃ ኔ መውለድ ካልቻል ይው ሰራተኛ ያለች ግባ ውለድ በጭኔ ላይ ትውለድ ማለት እንግዲህ ኖርማሊም አሁን ባህሉን ስታጠኑ እንደዚህ ሌላ ሴት አብሮ የሚሰጠው ላባ ድንገት መውለድ እንኳን ባይችሉ በከስተሙ በእኛ ሀገር ወግ ብሎ እንደተናገረው ኦፊሻል ያገባት ሴት ካልወለደች ከሰራተኛው ጋር ይወልዳል የታወቀ ነው በባህላቸው ስቶሪካ ስታዩ ስለዚህ ወደ እሷ ገባ ባላም ጸነሰች ቁጥር ስት ባላም ጸነሰች ወንድ ልጅም ለማ ለያዕቆብ ወለደችለት ግን ስም የምታወጣው ማናት ራሄል ናት ምክንያቱም ራሄልም እንዲህ አለችው ስሙን ብላ እንዲ አለችው እግዚአብሔር ፈረደልኝ ቃሌን ደሞ ሰማ ስለዚህ ዳን አለችው ዳንብላ ጠራችው እግዚብሔር ፈረደልኝ ከማ ጋር ከቷለ እንደገና ፀነሰች ያቆቡ ወደሷ ገባ ልጅም ወለደች ስሙንም ንፍታሌ ማለች ብርቱ ትግል ከማጋ ከእቴ ጋር ታገልኩ አሽንፍኩ ወጠኝ ታገልኩ ከእቴ ጋራ እንግዲህ መረዳታቸው ምንድን ነው እነዚህ ሰዎች እንዴት ነው ነገራቸው ፉክክሩ ግርግሩ እርግጥ አሸነፈች እንዲ አሁን አራት ለሁለት እየተመራች ነው አይደለም አቺ አራት አኝታለች እቺ ሁለት ነው ገና ግን አሸነፍኳት አለች ማን ሞኝ አለ ማን ሰራተኛ የሌለው አየሽ አለች ማን ሰራተኛ የሌለው አይተሻል ብቻ ን ባይ ዋን ጌት ዋን ፍሪ ለእኔም ተመርቆ ነው የሰጠኝ ሎንግ ሊቭ ላባ አባቴ ሰጥቶኛል አለችና እሷም ደግሞ ሊያም ቁጥር 9 መውለድ እንዳቆመች ባየች ጊዜ ባሪያዋን ዘለፋን ናይ ወሰደች ሚስ ትሆን ዘንድ ሰጠችው ያዕቆብ ጉደኛ ነው እናንተ በቃኝም አይልም አራ ይግርብኝም አይልም ሴት የላከው ሴት አይፈራም በሉ አሁን ሴት የላከው ሌላ ሴት አይፈራም የሊያም ባሪያ ዘለፋ ወንድ ልጅ ለያዕቆብ ወለደችለት አሁን ሊያ ተነሳችና እነዚህ ልጆች በጣም ያሳዝኑ እናቶች ለልጆቻቸው እንኳን ስሜ ማውጣት አንትን የላቸው ስለዚህ ሊያ ምን አለች አሁን ጉድ ጉድ አለችና ስሙን ጋድ አለችው ይላል እዚብር አምስተኛ ጉድ አለችና ስሙን ጋድ አለችው አ የህብራዊና የአማርኛው ቃል ተመሳሳይ ከሆነ ከዛ አሁንም ደገመ አሴር አለችው ደስታ ሆነልኝ ሴቶች ያመሰግኑኛል ስትል አሴር አለችው አሁን የነ ሊያ ቡድን ስንት ለስንት እየመራ ነው ስድስት ለሁለት እየመራ ነው ስለዚህ አሁን ይሄኛው የነ ኃይል ቡድን ነው አለን ሎጂካ ስናስብ ማግኘት ያለበት ቁጥር 17 የሚገርመው ግን ሌላ ነው ስድስት ለሁለት ቁጥር 17 እግዚአብሔርም የልያን ጸሎት ሰማ መውለድ አቁማ ነበር ጸነሰችም ስንቴ አምስተኛ ወንድ ልጅ ለያቆብ ወለደች ራሷ ማለት ስሙንም ይሳኮር አለችው ምን ስትል ባሪያዬን ለባሌ ስለሰጠው እግዚአብሔር ዋጋዬን ሰጠኝ ኢሳኮር ማለት ይሄ ነው ባሌን ስለሰጠው ሼር ስላረኩ እግዚአብሔር ደግሞ ዋጋዬን ሰጠኝ አይ ዶንት ኖ ትላላችሁ ሚስቶች ለምን ነው የምትሉት ለምን ሌላ ስድስተኛ ደገመች እግዚአብሔር መልካም ስጦታ ሰጠኝ ከእንግዲህ ባአሌ ከእኔ ጋር ይኖራል ለምን ስድስት ልጆች ወልጀለታለው? የልያ ችግር አሁን ከስሟ የምንረዳው ለካ ሰውዬ ጉድ ብቻ ለልጅ ነው እንጂ የሚመጣው ኑሮ ምናምኑ እዛ ራይል ቤት ነው ያለው ስለዚህ ስትወል ባሌ ወደ እኔ ይመጣል ባሌ ይጠጋል ባሌ ይወልደኛል እንደዚህ ነው ምትለው? እንዳውም እኮ ስትወል ወደ መጨረሻ ላይ ስትመጡ ትልቋ ልጇ ባመጣው እንኮይ ነው ገስታ እንደገና ከእሱ ጋር እንዲያድር ያደረገችው ሮቤል ይዞ ያመጣ ራይል መጣችና የልጅሽን እንኮይ ስጭን ሲላ ባሌን ደሞ መውሰድሽ ያነሰ ነው አሁን እንኮይን ትፈልግ ያለች በቃ ዲል እናርግ ሲባል በቃ ዛሬ ማታ ከአንቺ ጋር መቶ ያድራል እንኮይሽን ስጭኝ አለችው አለቻት እና ሊያ እንኮይ ሰጠቻት ራይል ይዛ ሄደች ገና ያዕቆብ ከስራ ሲመጣ ሊያ በራፍ ላይ ሆነች ና ዛሬ ወደ እኔ ቤት ነው የምትገባው በልጄ እንኮይ ገዝች ያለው የትም አትሄድም ግባ አለችው የአዲስ ኪዳን ጸሐፊ ጊዜር ይባርካቸው አንድ ሚስት ብቻ ነው አሉንና አሳረፉን ገላገሉን